ፍቺ ከሚፈጠር ብሞት ይሻለኛል ብዬ ለአመት ምናምን ጸልያለሁ። አልገደለኝም እንግዲህ እግዚአብሔር። ገብቶሻል? በቃ እስከዛ ድረስ ይሄ ታሪክ ላይኖረኝ በኔ ታሪኬ እዛ ጋር ያልቀ ነበር ሐሳቤ ማለት ነው። እኔ አሁን ስለ ትዳር እናገራለሁ፣ ስለ ራሴ ትዳር ፌል ስላደረገ ትዳር እናገራለሁ። ፐብሊክ ነው አሁን አይ ቲንክ ሁሉ ሰው ያውቃል። ግን የኔ ያን መናገር ለምንድን ነው? ሰዎች ስለ ትዳራቸው ስለ ትዳር እንዲማሩ ወደ ፍቺ የሚያደርሱ ነገሮችን እንዲማሩ ስለሚጠቅም ነው። ለ8 አመት የኖርሽበት ትዳር ያው ልጅ ባለመውለድ ተለያየ። ሰዎች የማያውቁትን ነገር እኔ ተነስቼ እኔ ጋር እኮ እንዲህ ነበረ፣ ይሄ እኮ እንዲህ ነው ብዬ ስለ ራሴ እናገራለሁ። ይሄ ሰልፍ ዲስክሎዥር ዲስክሎዝ ነው የምታደርግ፣ ይገለጣል ማለት ነው። ይሆናል ብለሽ አታስቢም በመጀመሪያ። በቃ በብዙ ሰው የሚከሰት ነገር እንደሆነ ቆይተሽ ምናምን ትረጃለሽ። በቃ እንዲሆንብሽ የማትፈልጊው ነገር በህይወትሽ ይሆናል። ሰው ነሽ በቃ። ሰዎች በተለያየ ምክንያት በተለያየ ጊዜ በህይወታቸው ያጋጠሟቸው ጉዳዮች፣ እነሱ ላይ ደረሰባቸው፣ እነሱ ያደረጉት በህይወት አጋጣሚ ውስጥ ያጋጠሟቸው የተደረጉ ክስተቶች፣ እነዚህ ነገሮች ሌላ ሰው መንገር የሚከብዷቸው የሆኑና ሳይነግሯቸው ወይም ደግሞ መነገር እንዳለባቸው ሳያውቋቸው ይቀሩና ወይም ደግሞ እንዳይናገሩ የሚያደርጉ በጣም ብዙ አይነት ምክንያቶች ዙሪያቸውን ይኖሩና እነዚህ ጉዳዮች ውስጣቸው ተቀምጠው እነሱ ጋር ብቻ ይቀሩና ግን በተለይ በዋናነት እንግዲህ አካላዊ ምንም ላይ ጉዳት ሊያደርሱ ይችላሉ፣ ግን በዋናነት ስነ ልቦና ያለ መረጋጋት ሲፈጥሩባቸው፣ ረፍት ሲነሳቸው፣ ሲጨነቁ፣ ያንን ጉዳይ ባሰቡ ቁጥር የመወጠር፣ የመረበሽ፣ የመሸበር፣ የፍርሃት ስሜት፣ እሱን ተከትሎ ደግሞ የሚመጣ የጥፋተኝነት ስሜት፣ ራስን የመውቀስ፣ እንዲህ ስለሆነ ነው፣ እንዲህ ስላረግኩ ነው፣ እንዲህ ባላረግ ኖሮ የሚል ስሜት፣ እነዚህ ጸጸት፣ እንዲህ ባይሆን ኖሮ የሚሉ ስሜቶች የሚሰሟቸው አሁን እነዚህ ያወራኋቸው ቃላት በሙሉ ደግሞ በኋላ እየጨመሩ ሲመጡ የስነ ልቦናና ስነ አእምሮ ህመሞች መገለጫዎች ደግሞ እየሆኑ ይመጣሉ። በትክክል ነው የኖርኩት። በትክክል ገባሽ? በትክክል መኖር ተገልሽ እንደሚገባኝ ኖር ያለው እላለሁ ማለት ነው። እንደሚገባኝ ሆኛለሁ ብለሽ የምታስብ ህይወት የለሽ። አውቄዋለሁም እል ነበር ማለት ነው። ከዛ በኋላ ላይ ያደረጋቸውን ነገሮችን ሳስባቸው የማላቀውን ሰው ነበር ያወቅኩት የመሰለኝ። ሰዎች የሚረብሿቸው ጉዳዮች አሉ እነሱ ጋር የተቀመጡና እነዚህን ጉዳዮች ለሌላ ሰው እንግዲህ ሌላ ሰው ስንል ያ ሰው ባለሙያ ሊሆን ይችላል ወይም ደግሞ በሆነ ጉዳይ ውስጥ ያለ ሰው የሚያምኑት ሰዎች የሚቀበሉት ሰው ይሆናል። ለዛ ሰው መንገር መቻል ማለት ነው። ሶስት አመት ሊሆነው አካባቢ ነው እና ከጡቴ ስር እብጥ ብሎ ልጥፍ ያለ ነገር አገኘሁት እና እጄን ሰድጄ በግራ በኩል ነበረ ቀኝ እጄን ሰድጄ አየሁት። ሳየው በጣም ጠንካራ ነው እና በሰዓቱ ደነገጥኩኝና ኧረ በኢየሱስ ስም ይሄ ምንድን ነው? ነገ እጄ እታያለሁ አልኩኝ። ምክንያቱም ሰዓቱን ሳይ ወደ 9 ሰዓት አካባቢ ነበር እና ጠዋት እጄ እታያለሁ ብዬ ወደ ቤት የገባሁ። እቤት ስገባ ሌሊቱን አባቴ ሳይታመም አረፈብኝ። ያን ረሳሁት፣ እብጠት ያየሁትን ረሳሁት እና ከሁለት ሳምንት በኋላ ትዝ አለኝ። ትዝ ስለኝ ስነካካውንም ቦታው አለች። ወዲያውኑ ሰላም አልሰጠኝም። ናሙና ሰጠው፣ ዶክተሯ አየች። መቼ ነው ያየሽው? አድጓል እኮ አለች። እኔ 2 ሳምንት ሆኖኛል አልኳት። ከዛ እኔ ያላየሁት እብጠት ሌላም ብብቴ ስር ገብቷል፣ ከጡቴ ወደ ብብቴ ሄዷል። ከዛ አየች፣ ከሁለቱም ላይ ናሙና ወሰደችው እና ውጤቱ አያስደስትም ነው ያለችኝ እንጂ አንዳንዴ እጢዎችም አሉና እኔ ካንሰር ብዬ አላሰብኩትም ነበር። እና ሐኪሙ አየ እንዲህ ልብሴን ከዚህ ከወገቤ በላይ አውልቄ እሱን አየኝና እንግዲህ ቀዶ ጥገና እናደርጋለን፣ ኬሞትራፒ ታደርጊያለሽ፣ ከዛ የጨረር ሕክምና ትወስጃለሽ አለኝ ሐኪሙ። ደነገጥኩኝ በሰዓቱ። በሕክምና ላይ በምትሰሪበት ጊዜ የነጮቹና የኛ ይለያያል። ነጮቹ የፕሮስቴት ካንሰር አለህ
ስቴጅ 4 ነው ሜታስታይዝ አድርጓል ወደ ስፓይናል ኮርድ ሄዷል ወደ ብሬን እና ወደ ሳምባ ተሰራይቷል አም ሶሪ አራት ወር ነው ያለ ይለኛል just like that እና በቃ እንዲቆርጥ አድርገው ነው የሚናገሩት እኛ ጋር እንደዛ ታረጊ ትንሽ እብጣታለች የታየች ትይዋለሽ እስቲ በአልትራሳውንድ እናያትና ከዛ ብሎ ይነግረዋል ተነስቼ ልብሴን እንፈልጋለሁ የት እንዳስቀመጥኩ እዚህ በላይ ያወለኩት ልብስ የት እንዳስቀመጥኩ አጣው ደንግጬ ምክንያት አለኝ የደነገጥኩበት ልጆቼ ያለባት ነበር ያሳደኩኝና አሁንም አባት ማጥቶ እናትም ሊያጡ ነው ልጆቼ አልኩኝና ልብሴን እንፈልጋለሁ ዞር ዞር ብዬ አጣውቱ ሐኪሙ ዞር ብሎ ምንድነው ያጣሽው ካሴች አለኝ ልብሴን አጣውት አልኩት አንገትሽ ላይ ያለ ልብሽ ያለኝ አስቤ ምን ያህል እንደደነገጥኩ በሰዓቱና ከዛ ልብሴን ለበስኩ ቁጭ አልኩ አስረዳኝ ጌታ ይባርከው ጥሩ ሐኪም አጋጥሞኛል ምንም አይደለም ይዳናል ብዙ ነገር ብሎ አስረዳኝ ቁጭ ብዬ ሰምቼ ዶክተር ይዳናል እንዴ አልኩት አዎ ይዳናል አለ እድናለሁ አላልኩትም ወደ ራሴ አልወሰድኩትም ነበርና ይዳናል ብዬ ነው የጠየቅ ስለዚህ ምን ማድረግ አለብኝ ቀዶ ጥገና መጀመሪያ እናደርጋለን ያንቺ ቀዶ ጥገና ነው ምክንያቱም በጣም ቁጡ የሆነ የካንሰር አይነት ነው የጡት ካንሰር አይነት ነው እና የመሰራጨት ኃይሉ በጣም ፈጣን ስለሆነ መጀመሪያ ቀዶ ጥገና ነው እናደርገው አለ እሺ ምን አደርጋለሁ አልኩት መቼ ነገ ይሄንን ስሜቴን አሁን ያጋጠመኛለውን ጉዳይ እኔ የተሰማኛለውን ችግር ጭንቀት ውጥረት እነዚህ ነገሮች ለሌላ ሰው ብነግረው ምን ያህል ያ ሰው በደንብ ይገባዋል ይረዳኛል ሊገባዋልና ይረዳዋል እንግዲህ ይሄ የቀያየር ምን ተቀማቸው ቃላት ይሆናሉ መግባትና መረዳት ይለያል ለምሳሌ አንድ ሰው መጥቶ ነይ ይሄንን እኮ ስላደረኩኝ እኔ በጣም ተቸግሬያለሁ ተጨንቄያለሁ ሲለኝ ሊገባኝ ይችላል መጨነቁ ግን መረዳት ላይ የምደርሰው ያ ሰው የቆመበት ቦታ ላይ ሆኜ ያ ሰው የሚሰማው ስሜት እንዲሰማኝ ሆኜ ራሴን ሳይ ምን ያህል ችግር ውስጥ እንደነበር ምን ያህል ጣም አስቸጋሪ ሁኔታ ውስጥ እንደነበር በደንብ ስረዳው የመፍትሄ አካል እንደሆን ማገዝ እንድችል ያረጋኛልና ሰዎች ምረዳቸው ሰው አለመኖር ይኖራል ብለው አለማሰባቸው እንዳይናገሩ ሊያረጋቸው ይችላል ያንደኛው ምክንያት ነው ስራውታ አያቁ በዚህ በሆነ መንገድ ማያቀኝ ሰው አለ ለምን በቃ ማወራው ነው እንዳለው ነው በቃ ኔ ሙላትንም ይሰማኝ ከበሽ የሌለኝ ሳይሆን ያለኝ ነገርን ትልቅ አርጌ መኖር እንተነላለው አይሰማሽ ማለት ግን አይደለም እነሱ ላይ ብቻ የተከሰቱ መስሎ ይስማቸዋል በስነ ልቦና ቋንቋ ሴንስ ኦፍ ዩኒክነስ እንለዋለን ይሄ እኔ ብቻ ነኝ እንደ አይነት ጉዳት እየደረሰብኝ ያለው ወይም እንደ አይነት ነገር ያጋጠመኝ እኔ ብቻ ነኝ የሚል ስሜት እንዲሰሙን ያረጋጋል ለምሳሌ ቀለል አርገን ሰዎች እንዲረዱት ለማድረግ በልጅነታቸው ጊዜ የቅርብ በሚባሉ ሰዎች በሚያከብሯቸው ሰዎች በሚያምኗቸው ሰዎች የቤተሰብ አካል በሆኑ ሰዎች ጥቃት ይደርስባቸዋል ለምሳሌ እነዚህ ጥቃቶች ስነ ልቦናዊ ጫና ፈጥረው ይሄዳሉ እነዚህ ስነ ልቦናዊ ጫና የሚፈጥሩበት አንደኛው ምክንያት እንዴት አርጌ እኔ ብቻ ነኝ አሁን ሰው እንዴት የገዛ ህቱን ሰው እንዴት አባቱ ልጁን ሰው እንዴት የቅርብ ምን ነው ሰው እንዴት የሃይማኖት ሰው ምን ነው ሰው እንደዚህ የሚከበር የሚባል ሰው ጥቃት እንዴት ያደርሳል እኔ ብቻ ነኝ እንደዚህ አይነት ጉዳት የደረሰብኝ ብሎ እንዲሰማቸው ያረጋቸዋል ያንን ጉዳቱን ካደረሰው ሰው ወይም እነሱ ላይ የደረሰባቸው ነገር እንዲደርስባቸው ካደረገው ሰው ሁኔታ አንፃር ማለት ነው ስለዚህ እኔ ብቻ ነኝ የሚል ስሜት ስላላች ሌላ ሰው ሄደው ቢነግሩ ሌላ ሰው እኔ ላይ ብቻ የደረሰው ነገር እንዴት አርጎ ይረዳልኛል የሚለውን ስሜት ስለማያገኙት እኔ ብቻ ነኝ የተጎዳሁት በሚል ሐሳብ ለሌላ ሰው እንዳይነግሩ ሁለተኛ ምክንያት ሊሆን ይችላል ከባዱ ነገር ለልጆች እንዲልናገር የመጀመሪያ ልጄ ውጭ ሀገር ነው ያለችው አባ ቤት ደግሞ አባቴ አሁን በቅርብ ሁለት ሳምንት ነው ካረፈ አንደኛዋ ልጄ ቤት አለች ሁለት ልጆች ነው ያሉኝና እንዴት ልናገር ነው ጭንቀቴ ልጄ ውጭ ያለች አራስ ናት ገና ወልዳ ቅርብ ነው የወለደችው ቤት ለክሷል እንዴት ብዬ ሌላ ድንጋጤ ሌላ ሞት ለመጣ ነው ብዬ እንዴት ልንገራቸው ብሎ በጣም ጭንቀት ነበረብኝ ፍረጃ ነው ወይ ደሞ ጀጅመንትን መፍራት ነው ሰው እንዴት እንዲያረጋል እንዴት ስታረክ እንዴት ማረክ ነበረብህ እንደዚህ ስለሆንክ ነው አንተ እንደዚህ ስላላረክ ነው እንደዚህ ስላላረክሽ ነው ሚሉ ስሜቶች ሰዎች ይፈጥራሉ ንግግሮቻችን ላይ ላናስተውላቸው እንችላለን የሆነ ሰው የሆነ ነገሩን ሲነግራል አንተ እኮ እንዲህ ማረክ ነበረብህ ብለ በጣም ቀላል እናረጋዋለን ምናልባት ሰዎች በጣም ረጅም እድሜያቸውን ጊዜያቸውን በጣም የተጨነቁበትን ጉዳይ ለኛ ልክ በቅጽበት እንደመጣ የመፍቴ አይነት ሐሳብ እንዲማረግ ነበረብ እኮ ስንል ሰዎች ላይ ፍረጃ እየፈረድ ነው አንተ እንዲህ ስላላረጋችሁ ነው የሚል ስሜት እንዲሰማችሁ በጣም የሚያሳዝነኝ ነገር ለማቀሰው አልነግር በጣም ካሳዘነኝ አልነግር እሩቅ ቦታ ሄጄ ለማላቀሰው በጣም አሳዘነኝ በጣም ይሄ ነገር ከበደኝ ብዬ በቃ ለማላቀሰው አወራለሁ ደግሜ ለማላገኘው ሰው አወራዋለሁ ታናሽ እህት ያለችና ለሷ ነው መጀመሪያ የነገርኩ የኔ ታናሽ አለቀሰች ሁለተኛው ልጅ ጋር ደግሞ እንዴት ልናገር እሷ ደግሞ ቦርሳዬን ካፍታ የተሰጠኝን ውጤት ወስዳ ጎግል ሰርች አድርጋ አይታለች ለነግራስ አይ ማሚ ነው ያውቀ ያለችኝ ሁለተኛው ልጅ
ትልቋ ልጅ እንዴ ልናገራት? እሱ ነበር የከበደኝ። ለባሏ ደወልኩ። አረ እኔ ምን ብዬ ልነግራታለሁ? ለጃ መናገር አልችልም። አንቺው ነገር ያትማሚ ነው ያለኝ። ግን መጨረሻ ላይ እንደምን እሷ ለእናቴ ሁለተኛው እህቴ ለእናቴ ነገረች። እናቴ በጣም አዘነች። በጣም ከባድ፣ ምክንያቱም የምዳን ነገር አልመሰላቸውም ለቤተሰብ ሁሉ። እና ጭንቀቱ እሱን ነበረ። ግን ጌታ ረድቶኝ ተወጥቼዋለሁ። ጥቅሞቹ ምንድን ነው? ጓደኝነትን ለማዳበር ሰልፍ ዲስክሎዥር ይጠቅማል። አሁን በጣም ኢንቲሜት የሆኑ ቅርብ የሆኑ ጓደኞችን ካየሽ ሚስጥሮቿን በሙሉ ታነግራታለች፣ እሷ ደግሞ ሚስጥሮቿን በሙሉ ታነግራታለች። ስለዚህ ሁለቱ በጣም ቅርብ የቅርብ የቅርብ ጓደኛሞች ናቸው። መዋደድን ይጨምራል፣ ፍቅርን ይጨምራል፣ ጓደኝነትን ይጨምራል። እኔ እኮ ብለሽ የምትደብቂያት ነገር የለም፣ ሁሉን ነገር አውጥተሽ ነግረሻታል። ሌሎችም አትነግሪውም፣ ግን መናገሬን ደግሞ እኔን ጠቅሞኛል። ምክንያቱም ግማሽ ቀለል ያደርግልሻል፣ የሆነ ነገር ስጨንቅሽ ለሰው ስትናገሪ ቀለል ይልልሻል እና ቀሎኛል። ለህዝብ የምታሳውቂዋለ፣ ለተወሰነ ግሩፕ የምታሳውቂዋለ። በጣም ጓደኛዬ ለምትያት ወይም በጣም ለቅርብ ሰዎችሽ ብቻ ደግሞ የምታሳውቂያቸው ነገሮች አሉ። ስለዚህ ይህንን መለየት ያንቺ ፋንታ ነው። ቤተሰቦቼ ይንከባከቡኛል። ስለ ስሙ መሰለኝ የምንከባከቡኝ አይደል? ብደብቅ እዛ ጋር ደብቄ ራሴን ብቻ ሐኪም ቤት ብሄድ ቤተሰቦቼ እንደውም ዞር ብሎም የሚያዩኝ አይመስለኝም። ምክንያቱም እኔ ራሴ ስላወጣው ራሴ እንደዚህ በቃ አሸንፋለሁ ብዬ ስለተነሳው ቤተሰቦቼ በጣም ስለተረዱኝ ለህብረተሰቡ እንደዚህ ቁሜ እንድናገር ረድቶኛል። መናገራቸው ደግሞ ምን ያህል ጉልበት የሚጠይቅ ነገር ምን ያህል ብርታት የሚጠይቅ ነገር እንደሆነና ያንን በማድረጋቸው በጣም ምን ያህል በጣም ብርቱ ሰዎች እንደሆኑ በነገራቸው ልክ ግማሽ በግማሽ የችግራቸውን መፍትሄ እንዳገኙ እንዲሰማቸው ኡፍ የማለት ስሜት የታመቀ እስከዛ ብቻቸውን ውስጥ ለውስጥ እነሱን ሲበላቸው በጣም ለነሱ ብቻ በጣም ሲያስጨንቃቸው የነበረው ጉዳይ ሌላ ሰው ጋር ደርሶ የፈሯቸው ቅድም ያልኩት ሚስጥር አይጠበቅልኝ ሆኖ እንደዚህ ይባል ሆኖ ምናምን የሚለው ነገር በሌለበት ሁኔታ ሲሰሙ የመተንፈስ ረፍት የማግኘት ሪሊፍ የመሆን ስሜት ይሰማቸዋል። ከአይምሮ ጤና ከአይምሮ ሕክምና አንጻር ትልቁ የምንሰራው ሕክምና የስነ ልቦና ሕክምና ይህንን ማድረግ ነው። አስጨንቆት የተቀመጠን ነገር ሲያወጣው ቬንቲንግ ይባላል። በእኛም ባህል እኮ ተነፈስኩኝ ይላሉ አይደለም? አሁን እንደው ሄጄ ከሊት ጋር ትንሽ ተነፈስኩ ይላሉ፣ ቬንት ያደርጋሉ። ስለዚህ ሄደሽ ዝርግፍ የምታደርጊበት ሰው አንዳንድ ካውንስለር ሊሆን ይችላል። ያንቺ ሚስጥር የማያወጣ ይሄ ሌሎች ሰዎች ሊያውቁት የማይገባው ነገር ከሆነ አለ፣ ብዙ ነገር አለ። ሌሎች ሰዎች ኢቭን ጓደኛሽ እንኳን ልታውቀው የማይገባ ነገር ይኖራል። የመለመዱም ጉዳይ በጣም አነስተኛ ነው እና እስከ ዛሬ ሰዎች ግን ይህንን አይነት ፕራክቲስ ነበራቸው። ሰዎች ይህን አይነት ልምድ ነበሮቻል። ለምሳሌ ሰዎች የሃይማኖት አባቶቻቸው ጋር ሄደው የሚያደርጉት ንስሐም በይው ማማከር በይው በየሃይማኖት እንትኖቻቸው የሚያደርጓቸው ነገሮች በነገራችን ላይ የዚህ ማሳያዎች ናቸው። ሄዶ ለሃይማኖት መሪው ነግሮታል ሚስጥሩን። በሁለተኛው ወር ነው ምናምን የሃይማኖት መሪው እየሰበከ አሁን አንዳለ አንድ ዶክተር አለ ይገርማቸዋል፣ ራሱን መድኃኒት እየወጋ እያለ ሲናገር የሃይማኖት መሪው ያ ዶክተር ከውጭ ቁጭ ብሎ እያዳመጠ ነበር። ከዛ ሄዶ ራሱን አጥፍቷል። ስለዚህ ያለመጠበቅ ነገር ደግሞ ሰዎች ይህን ማሳደግ አለባቸው። ለአንቺ ነግሬሽ ለሌላ እንድትነግሪው የማልፈልገው ነገር እሱም መንገር የለብሽ፣ መያዝ መቻል አለባቸው። ሆልድ ማድረግ ልጃቸው ዳውን ሲንድሮም ያላት አውጥተው ለህዝብ እንዲማርበት መጽሐፍ ጽፈዋል ልጄ ብሎ በስሟ። ይህን ዲስክሎዥር ነው፣ ይሄ ፋሚሊ ዲስክሎዥር ነው። ግን ያንን በማድረጋቸው ሰው ይጠቀማል። ተመሳሳይ ችግር ያላቸው ሰዎች ለካ እነሱም እንዲህ አይነት ልጅ አላቸው፣ ለካ ልጅ የኔ እርግማን አይደለም፣ ለካ የኔ ልጅ ብቻ አይደለችም፣ ኦቲስቲክ የሆኑ ሌሎችም ልጆች አሉ፣ በየቤቱ ለካ ተመሳሳይ ችግር አለ ብላ እናት ትጽናናለች። ወደ አደባባይ ለመውጣት ፈቃደኛ ትሆናለች። የደረሰብኝ ነገር ብዙ ሰዎች ላይ ደርሷል። ብዙ ሰዎች እኔ ባለፍኩበት ነገር እንትን ብለው ራሳቸውን ጎድተዋል። ራሳቸውን ያጠፉ ሰዎች አሉ። ያበዱ ሰዎች ሊኖሩ ይችላሉ። ጉዳቶቹ ምንድን ነው? አንደኛ እንደ ባህሉ አንቺ እንደዚህ ከሆኛለሁ ስትይ
ከዛ አንቺ መታዘብ በጣም መታዘብ ወይ ጉድ ይያል እንዴት ሲራ እንዴ ብለው በጣም እየተገረሙ ይታዘቡሻል ጀጅ ያረጉሻል ለተኛ የነገርሻት ሴት ጓደኛሽ ሄዳ ሌላ ሰው ትናገራለች አቺ ሌላ ሰው ትናገራለች ሰው እንዲያውቅ ማትፈልጊው ከሆነ ይታወቃል መጨረሻ ብላክሜል ሁሉ ሊያረጉሽ ይችላል ከጠየቅሽን በእኛው የማይን ነገር የለም ጥያቄው ለማን እንዴትና መቼ ይነገራል የሚለው ለምሳሌ እኛም ጋር የሚመጣ ታካሚዎቻችን ሲነግሩን ባንዴ ሁሉንም ነገር ባንዴ አይነግሩን ስለዚህ እንዲነግሩን የሚያረጋቸው ትረስት የሚባል ነገር አለ ማመን እኛንም ፕሮሰሱንም ይሄ የህክምናውን የንግግር ህክምናውን ሂደት የማመን ጉዳይ አላቸው ሲያምኑ ነው ልክ መተማመን ላይ ሲደርሱ አልነገርኩም እንጂ እኮ ይወልህ ባለፈው እኮ እንደዚህ አላልኩ ብለው መንገር ይጀምራሉ ስለዚህ የማይነገር ነገር የለም ማለት ነው ሚዲያዎች ላይ ስቀርብ በተለያየ አጋጣሚ በደንብ ባርጊ ስለራሴ ይናገራል ምንም አልደብቅ አንደኛ እኔ ነፃ ያወጣኛል ሰዎች ስለ ዶክተር ወዳጄን እንፈትሽ ህይወቱን መርመረን ይሆን ነገር እናጋልጥ ብለው ቢፈልጉ ያገኙ ምክንያት እኔ ተናግሬዋለሁ እሱን ማናውቀለን የሚሉት መንገር ሲችሉ እሱን ደግሞ በጊዜ በሁኔታ በቦታ የተፈጠረ ጉዳይ እንደሆነና ከዛም በኋላ ሌላ ህይወት እንዳለ እንዲረዱ በህክምናው በንግግር ህክምናው ያንን ስንሰራላቸው አዲስ ህይወት የሚባለው የሚጀምሩት ሰዎች በዚህ መንገር ነው እኔ አሁን ልጅ የለኝም አሁን ትልቁ ነገር ማለት ነው ልጅ የለኝም ብዬ አላዝንም ገባሽ እዲህ ስለወለድሽው ስለማጥፉ ምንም አይደለም በቃ አለሽ እኮ ልጅ ይኖርሻል ገባሽ እኔ አሁን ባላመጥም ልጅ አለኝ ይሄ እኔ መረዳት ነው ልጅ ስለዚህ ያስ ደስተኛል እኔ አሁን ብዙ ሰው እንደሱ ብሎ ያስብም ግዴታ ልጅ እንትን ለማለት ማማጥ አይጠበቅብኝም እ በቃ የሚሰጥሽ ነገር እግዚአብሔር የሰጠሽን ነገር ያንን ተቀበለሽ ተመስገን ብለሽ መቀጠል ነው በቃ በዚህ ውስጥ ግዴታ ለሁሉም እኮ የማይፈቀድ ነገር አለ ክሎዥር እንግሊዘኛ ቃል ቢሆንም ጌስተል ቴራፒ የሚባላል ጌስተል ጀርመናዊ ነው እና የሱ የቴራፒ የሚያተኩረው ምንድነው ሰዎች የሚያሰቃያቸው የስነ ልቦና ችግር መሰረቱ ያልተዘጉ በሮች ናቸው ባለፉት ህይወታቸው ያልዘጓቸው በሮች ናቸው እየመጡ የሚያሰቃያቸው ብሎን የሚያምነው ስለዚህ ዋናው ሰው ያምሮ ጤና ለማግኘት ሰላም ለማግኘት ማድረግ ያለበት ክሎዥር ነው ያለፈው ነገር መዝጋት እንደውም ያወራሉ ለሰው ሁሉ ሰው በስጠይቃቸው ህይወት ሷኮ ድናለች ታክማ ድናለች እናንተም ትታከማላችሁ ትድናላችሁ መታከም ይቻላል ካንሰር ከታከሙ በጊዜ ከታከመ ይዳናል ህይወት ሷም ድናኮ ስራውን እየሰራች ነው ተብሎ ይወራል ቤታችን ውስጥ ማንንም አይደብቅም ቤታችን ውስጥ በቃ ጥሩ ህይወት ኖራሉ ያ በመቀጠሌ ማለት በቃ እንዳልኩሽ ወድቄ በመቅረት አላምንም በቃ ትነሻለሽ የሆነ ነገር ትየኔ እርግፍ አርገሽ እንደመነሳት ይለ በቃ አንድ ነገር በህይወትሽ ይሆናል ከቻልሽ ትቀይሪዋለሽ ካልቻልሽ ደግሞ ትቀበያለሽ እግዚአብሔር ካሰኝ ጥሩ ህይወት ጥሩ ባል ሰጥቶኝ በደስታ እንኖራለን